Das war Marek. Na. بيبي بيبي ايوه الرد بس እዛ ላይ ተሎ መነሳት አለባቸው ቆይ ቆይ እንዳትወርድ ህፃን አለ ቀስ በል ይውጣ ቀይ ተሎ ውጣ ደግሞ አንተ ባባ ናበዝ ተስፋ ማረም ናበዝ ናዚ ጋ ዝለል ናዚ እዚ ጋ ይኸው እዚ ጋ እስቲ በል አሁን ዝለል ከሱ ጋ ለማሚ እንዳ ጎበዝ ወደዛ ወደ ኋላ ይኸው ጎበዝ አባቢ ይኸው እኔን እየ አባ እኔን እየ ቁጭ እንዳትል በቃ በቃ አባቴ እያስታገለኝ ነው ይህ ነገር